maqaa gooftaa keenyaa maqaa Yesuus Kiristoosiin nagaan gooftaa Yesuus Kiristoos qulqulloonni ijoollee Waaqayyoo hunda keessan duukaa ta'u. በጌታ በኢየሱስም ሰላም እላችኋለሁ። የጌታችን ኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን። እግዚአብሔር ልጆች ቅዱሳን እግዚአብሔር ይባርካችሁ። እግዚአብሔር መልካም ነው። ዋቀዮ ጋር ይዳ ጆሌ ዋቀዮ ቁልቁሎኒ ሁንዲ ከሰን በጋራ ከሰን ዋቀዮ ሰውያ ከን ምላቴ መቃን ሳይብፈሙ ዛሬ ቀን ያደረሰን ጌታ ስሙ የተባረከ የተቀደሰ ይሁን። ተባረኩ ቅዱሳን ሁሉ ተባረኩ ይገባችሁ። እግዚአብሔር ይባርካችሁ። ወደ ሰንተኒ ዋቀዮ ስናይ ብሱ በገነጋን ፍተኒ ዋቀዮ ጋር ይድ ገለኒ ዋቀዮ ቲፋተው ካናቀ ዋቀዮ አናፍሲኒ ፊንጅሩ እንደ እግዚአብሔር አለ ለናንተ ለኔ ማንንም የለም ወገኖቼ። በዚህ ምድር ላይ ማለት ነው የፈጠረን አምላክ እግዚአብሔር ለራሱ አላማ ነው የፈጠረን። የጌታ ስም የተባረከ ይሁን። እንኑ ኡሜ ዋቀዮ ያደሳ ኢሳጋሪ ዳቲፊ ካሮራሳ ሰዱጋዳ ጀደኑ ኡሜ መቃንሳ የብፎም ገለኑ ዋቀዮ ቲበታው ጉያራ ሰገሌ ዋቀዮ ከኖሊኒ ላሉ ራጂ ዳንኤል በቆናጃ ለቆሰ ደምሸ ጃንገር ደምሰ ደቲትላላይቾ ገለኑ ዋቀዮ ቲፋታው ዛሬ የምናየው የእግዚአብሔር ቃል ትንቢተ ዳንኤል ምዕራፍ 6 ቁጥር 25 እስከ 28 እናየዋለን። ኢየሱስ ጌታ ነው። ኢየሱስ ጌታ ሃሌሉያ። ከነከዋ ቀዩ አናፍሲኒ ከምብራን ራቴ እንጅሩ መቃዋ ቀዩ ሃይብፈው እንደ እግዚአብሔር አለ ለናንተ ለኔ ማንንም የለም ወገኖቼ። እግዚአብሔር ቅዱስ ነው። እግዚአብሔር እውነት ነው። እግዚአብሔር ትክክለኛ አምላክ ነው። እና እግዚአብሔር ሁሌ ማለት ነው ከሰው ጎን የሚሆን ለሰው ልጅ ማለት ነው የሚወግን እግዚአብሔር ነው። ዋቀዩ ሮንድ ማብከነ ማከንተው ከነማ በከቡ ከነማ ገርጋሩ ከነከዋቀዩ እለነማቲፍ ለማንነማ እንጂ ሲቡከ ከንጅሩ ዋቀዩ ከናንተ ጎን ያለ እግዚአብሔር ነው። ከኔ ጎን ያለ እግዚአብሔር ነው። ማናለኝ አትበሉ። እግዚአብሔር አለላችሁ። እግዚአብሔር መልካም አምላክ እረኛ እግዚአብሔር ከናንተም ከኔም ጋር ነው። ኢየሱስ ጌታ ነው። ሃሌሉያ አሜን። ኢየሱስ ጎፍታዳ ሃሌሉያ አሜን። ዱቢ ዋቀዮዳን ዱብሳ ማቃ ጎፍታ ኢየሱስን ሰገሌ ዋቀዮ ዱብሳ ራጂ ዳንኤል መጣፋ ራጅቻ ዳንኤል በቆና ጃ ለቆብ ሳይ ደብጀኒ ማደም ሰደት ተማቃ ጎፍታ ኢየሱስ ክርስቶስ ይትና ድብሳ ከስጨ ከነቦዴ ዳሪዮስ ሞቲቺ ወራ ጉቱማ ለፈራ ጅራታኒ ወራ ሰባ ገረገራ ወራ ጎሰ ገረገራ ወራ አፋን ገረገራ ዱበታኒ ሁንዱማ ጫፊ ነጋን ሲሊፋ ባየቱ ኩኖ አኒ አቦሚ ባሴራ ነምኒ ጉቱማ ሞቱማ ኮኬ ሰጅሩ ዋቀዮ ኢሳ ከን ዳንኤል አሶዳቱ ኢሰድሮትሲ ሃኦለቱ አኒ ዋቅ ኢኒ ዋቀዮ ጅራታ ባራባራኒስ አባታ ሞቱማንሳ ሞቱማ ኢምበሌፎም ሞቱማንሳ ኢምበሌፎም ባራ ሞቲቻ ማ ኢንቀበሪ ሞቱማንሳ ማ ኢንቀቡ ኢኒ ሂኖልቻ ኢኖፍ ካልቻስ ኢኒ በንቲ ዋቃ ኬሳ ለፈረትስ ምልክታ እንጎዳ ኢነርጊሲሳ ድንቂ ምልክታ ኢነርጊሲሳ ድንቂ ወን ኢኖጀታ ዳንኤልን ሀርከሌን ጫኬሳ እኒ ኦልቼ ኢሳ ጀዴ በራ ዳሪዮስ ሞቲቻ በራ ቄሮስ ሞቲቻ ፋሪስ ኬሳ ዳንኤሊፍ ዳንኤል ከናፍ ጅረኝ ወል ቅጣቴ ገለን ዋቀዮ ፈጠው አማርፋንስ በአማርኛም ሲነበብ እንሰማለን። ንጉስ ዳሪዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩም ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህም አለ፦ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድርም ታምራትንና ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። ይህም ዳንኤል በዳርዮስ መንግስትና
በፋርሳዊው በቂሮስ መንግስት ኑሮ ተቃናለት ቀለን ዋቀዮ ዲፋታኦ ዱቢን ዋቀዮዳ ኡጋዳ ጅራታረስ የእግዚአብሔር ቃል ያው ነው የሚያኖረን የእግዚአብሔር ቃል የምታደገን የእግዚአብሔር ኃይል ኢየሱስ ጌታ ነው ካላና ዱቢ ከነከዋቀዩ ነው ይብስ እንጸልያለን እግዚአብሔር ይሄን ቃል እንዲያብራልን እንዲያብራራልን የሰማይና ምድር ጌታ አባቶ ይተባረክ ጎፍታ ዋቃት ይፍለፋው ልፋት ቁልቁሉ ዱቢ ሰገሌ ከኮን ሰገሌ ለፋና መካሶ ሰዱ ኤቦላ ካሶ ሃሌሉያ መቃ ጎፍታ ኢየሱስ ክርስቶስ ይሰዱ አናማ ኦልቹ ሰፋን ለንጫ አናማ ኦልቹ ዱቢ ሰገሌ ከ ሰቦለ ለንጫ ከ ሰቡፈሜ አትከሳ ባስ ዶአራም ቢስ ከረከ ሰገሌ ከቲ እንትቁ ሰገሌ ከትረኛ መቃ ኢየሱስ ክርስቶስ አና ወበሎ ተቆቲ ሰገሌ አከሲዳ ገረገኛቲ እርኪ ያው የኔ ያንተ ቃል እግዚአብሔር ያድናል ይታደጋል ከአንበሳ አፍ ያዳኔ ዳንኤልን ያዳኔ ዛሬም ቃሊ ያድናል ሃሌሉያ ቃሉ ላከ ፈወሳቸው ከጥፋታቸውም አዳናቸው ተብሎ እንደተጻፈ የሰራዊት ጌታ እግዚአብሔር አሜን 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 ባይል በስልጣን በውቃት በጥባብ እለፍ የጌታ መንፈስ ማስኪሪ ቢንዳ ሃሌሉያ ሃሌሉያ እለፍ የእግዚአብሔር መንፈስ ኃይላትና ስልጣናት ይንቀጥቀጡ ማኢራዳና ሞሳ ሃሌሉያ የዳንኤል አምላክ ፊት ይንቀጥቀጡ በኢየሱስ ክርስቶስም ኃይላት ይራገፉ ስልጣናት ይራገፉ የእግዚአብሔር ቃል ቀጥበብ ይገለጥ አሜን ጨለማ ይብራ ስራት ይፈታ የሞተ ይነሳ አሜን አሜን ሃሌሉያ የተዘጋ ይከፈት የእግዚአብሔር ብርሃን የእግዚአብሔር ኃይል የእግዚአብሔር ስልጣን ተመላለስ በክብር ንጭፋና በነም ንዳና ይከም ንዱአና ከው ንበዲ አርከም ኦ አሜን ዱካኒ አይፍ ጎፍታ አፋልንጫ ከሳ ዳንኤልን ንባፍተ መቃ ኢየሱስ ክርስቶስን አናፈቦሎ ተቆቲ ኩረሰገሌን ኩን አገው ንዳፍ ዋን ከሰ ጅራን ከሳ ከምቡቴ ነማባስ ከዱአና መካሱ ከንኩብሰታ ፈይስ ከንዳሂኩ ከንጭፋባን ዱቢን ሰገሌከ ሱራዳኒ ስምቦራኒ ሀደበርፈቱ አትድዋ ሙላጥ ጎፍታ መቃ ኢየሱስ ክርስቶስ ሙላጥ ወጂንቲና አዲገ ፍንኪ ሀሙላጥ ነጥ ኦቦለታ ኮት ድባ ቱሩቲን ድባቲን ተስ አኩማት ገኑ ነይሲ ቁርቁሉን ዱቢከ ገረጉረከኛ ገረለጴከኛ አከድፎ ጎፍታ ሲቀጠና ከንከረሞን ማኒ ጅበኒ መቃ ኢየሱስ ክርስቶስን እርጋን ጀዌ እርጋን ቦፋ መቃ ኢየሱስ ክርስቶስን አፉር ጅኒ ኢገ ኢየሱስ ክርስቶስን ሀጉበታን ኦልፍንኪ ሀሙላጥ ሃሌሉያ ተባረኪ አሜን ተባረኪ ዋቀየው ኡልፋድ ኡልፋዳ ጎፍታነ ስናይብስ ጋራጀል ቀባት ዮዴምኔ ለኮሰ ተቆራ ካፍኔ እቹ በቆና ጃ ለኮሰ ተቆራ ካፍኔ ይላል ዳንኤል ይረቲና አፋቱ ቀይ ዳንኤል ዋቀየውን ዋቀሳ ዋቀፈተ ትሬ ዋተኩን ጎኔቹ ዳንጋናማን ኢምነቹ ነማቲና አፋንቀቡ ሎለና መራንቀቡ ሆጂሳ በሬቼ ሆጀታ ሰዓቲ ሰዓት ለፎጂ ሰዓቲ አቃ ኢሳን ቦደ ዋቀሳ ውያቲ አለሰዲ ከጣታ አለሰዲ ይብን ፈቴ ዋቀሳ ገለቴ ፈታ ንከረተስ ከረታ ገለታ ዳን ከወል መከቴዳ ገለኑ ዋቀዮ ፈተ ዋቅኒ ዳንኤል ዋቀረ ገውደንደው ዋቅኒ ዳንኤል ዋቀየሮ ውድ ማስሪ ተፈረዱ ዋቀረ ገዴ ብሶ ደንደው ዋቀን ሶዳኔ ዋቀ ቢዮ ኦርማጌ ሰተ ዋቀ ፈሙት በየ ባቢሎን ከሰተቸው እዶት ቦ ቦጂያማኒ ደቃንቲ ዶሰናቲቲ ዋቀፈታቱ ዳንኤል ይሮ ዋቀፈቱቲ ሎላቱቲ ከይ ይሮ ዋቀፈቱቱ ሂናፍቶቶቲቲ ከይ ዋቀይ ኒ ዋቀፈቱ ከሰቲ ዋንቶ ኮቲጅራ ማና ሲያሳ ከሳ ሞቱማ ሞቲቸ ቢየሰና ዳሪ ኦስና ማጅና ወራሰና ከሰቲ ሞ ኤጅሩ ሰና ከሳ ቢየ ባቢሎን ከሰተቹ ዳ ሞቲተ ኤጅሩ ሞቱማ ሳ ከሰቲ ነማ ከኔ ንፍለ ደጅራጁ ነማ ንፍለ ካይ ከሰተ ኮ ሞዳንኤል ቱረጁ ዳንኤል ለማ ማለማ ቱረጁ ዳንኤል ለማ ዋቀ ሄዶ ካ ቱረጁ ዳንኤል ዋቀ ዮሳሲ ዋቀ ፈታው ጂሳት ነው ጀተ ቱረጁ ወደ መጀመራ ምራፍስ 6 ቁጥር 1 ላይ ስንመለከት ዳንኤል ማለት
ምን አይነት ሰው እንደሆነ የእግዚአብሔር ቃል ከቁጥር 1 ላይ ጀምሮ ስናነብ ይነግረናል ማለት ነው። ዳንኤል ማለት ታማኝ ነው፣ በስራው ላይ ታማኝ ነው። ዛ ባቢሎን ሀገር ማለት ነው ዳሪዮስ ንጉሱ ዳሪዮስ በሱ ፖለቲካ በዛ ያለ መንግስት ውስጥ ነው የሚሰራ። በዛ ቤተ መንግስት ውስጥ ምንድነው ዳንኤል ከነሱ ከስራ ከሚሰሩ ንጉሱ ከመረጠ ንጉሱ አምኖ ካስቀመጠ ውስጥ ማለት ነው በትክክል ይሰራሉ እውቀት አላቸው ብሎ ካስቀመጠ ውስጥ አንዱ ደግሞ ዳንኤል ነበረ። ዳንኤል ታማኝነት አለ፣ ስራውን በአግባብ ይሰራል። ግን ምን ያደርጋል? ቅናተኞች ተነሱበት። አምላኩ ነው የሚያመልከው። ሌላ ጥፋት የለውም፣ ሌላ ጉቦ አይቀበልም፣ ምንም ነገር አያደርግም። ስራውን በትክክል ይሰራል። ንጉሱ ደስ የሚያሰኝ ሁኔታ፣ እግዚአብሔርን የሚያስደስት ንጉሱን የሚያስደስት ስራውን ይሰራል። በዛ ፖለቲካ ውስጥ ማለት ነው። የት መሰላችሁ? ፖለቲካ ውስጥ እኮ ነው። እዛ ቤተ መንግስት፣ እዛ መንግስቱ ዳሪዮስ ባስቀመጠ ውስጥ በታማኝነት ይሰራ ነበር። ከዛ ከሱ ጋር ያሉ ጓደኞቹ ማለት ነው፣ ከሱ ጋር ያላቸው ስልጣን አላቸው ማለት ነው፣ በሱ ላይ ተነሱ፣ ከሰሱት ማለት ነው። በሌላ መንገድ ሊያገኙ ስላልቻሉት በምላኩ በሚጸልይበት ይመጣባለን ብሎ ሲመጡበት እናየዋለን ማለት ነው። ከአብራራ ነው ገችዋን እንደንደኝ ፊ ዳንኤል ኩንጀቹ ለሴናን ሳከሴቹ ዋቁመኒ ከርአቱ ከና ከራሰነት ለናይረን ሆጂን በለሱ ሰዓቲን ጉያፈቱ መታ ይንፉዳቱ ከራሰቲን አርገተን ተሰይን ቀበን ቱራን ጀቹ ቤካዳ ሁበታዳ ዋቀየሰዱ ካጅራ ወንዱምቱ ኢሳፍታ ወልቅጣጣፍ ዋቀሳስ ጉያቲ አለሰዲ ጅርቤን ፈቴ ኒገረተስ ኒገለቴ ፈተስ ቱሬ ከራንቲን ሀመተውን ቀውትር ዳንኤል ኤሰታኤ ብየ ቦጁ ኬታይ ብየ ቦጁ ኬሰታይ ብልሰሚት የችለ ብየ ኢየሩሳሌም ዮክን ብየ ሳ ብየ እስራኤል ኬሰሚት የችለ ቦጅ አመኒ ኦረድፈን ኬሳ ቶኮ ለችለ ዋቅኒ ዳንኤል ገሩ ዳንኤል የውጅን ቱሬ እኔ ዳንኤል አበቴ ዋቀየ ሰዱካ ቱሬ የችለ ከዳንኤል ጋር ያለ እግዚአብሔር ግን እሱ ምንም ከምርኮ ቢሆን እግዚአብሔር ከሱ ጋር ነበረ። ወገኖቼ አንዳንድ ጊዜ ማለት ነው እግዚአብሔር የትም ቦታ እንድትፈለጉ፣ የትም ቦታ እንድትቀመጡ፣ የትም ቦታ ታማኝ ሆናችሁ እንድትሰሩ እግዚአብሔር ይፈልጋል። አይ ይሄ ነገር እኮ ፖለቲካ ነው፣ እዚህ ውስጥ ግን አልገባም የሚሉ ሰዎች አሉ። አይደለም እኮ ዋናው አንድና አንድ ነው፣ ሰው ትክክለኛው ነገር መስራት ነው፣ እግዚአብሔርን የሚያስደስት ነገር መስራት ነው። ምክንያቱም ሰማይንና ምድር የፈጠረ እግዚአብሔር ነው። ምክንያቱም መንግስትንም እኮ የመረጠ እግዚአብሔር ነው። ፖለቲካንም ያስቀመጠ እግዚአብሔር ነው። ሰው ምድር ላይ ሲኖር ማለት ነው የምድሩ ስራ የምድር በዚህ ምድር ላይ ያለ ስርዓት አለ፣ ህግ አለ፣ ደንብ አለ። ግን በህጉና በደንብ ውስጥ ሰው ምንድነው በታማኝነት መስራት አለበት፣ በእውነት መስራት አለበት። ዳንኤል እዛ ውስጥ መስራት ኃጢአት አይደለም፣ ግን ያለ ትክክል በማይሆን ነገር መስራት ነው ኃጢአት እንጂ ፖለቲካ ውስጥ መስራት አይደለም። ፖለቲካ ውስጥ ሆኖ ማበላሸት፣ ፖለቲካ ማለት በሰው ልጅ ላይ መስራት ማለት ነው። ፖለቲካ የሚባለው ነገር ማለት ነው ብዙ ጊዜ ማለት ነው በሰው ልጅ ላይ የሚሰራ ነገር ነው። የምናበላሽ ከሆነ በሰው ልጅ ላይ ነው ብልሽቱን የምናመጣ ማለት ነው። ልክ እንደሱ ነገር ነው። እና ዳንኤል እዛ ጋ ታማኝ ነበረ፣ ግን ምን አደርጋል ቅናተኞች ተነሱበት። ማልጎ ደጋ ይናፍቶን ንትቃንጋ ዳንኤል ከረትየችውዳ ዳንኤል ኩን ዮ ይትናፈንስ ዋቀሳ ከናን መከረታ ገለኒ ዋቀ ዮት ይፈተው ሴረት ባሰን ከነጀጠኒ አርገቹ ከረከሜን ሊ አርገቹ እንደንደኞ ኤዳኒቱ ዳሪዮስ ብረዴመን ዳሪዮስ ብረዴመን ይካዘር ሞትቻል ያ ዳሪዮስ ጀረኒ ሞትቻን ያ ሞቲ በረበራን ኩማተመሞይ ገርዋን ተኮት ጅራ ገረዋ ቀቀምትሌ ዮኪን ገረነማትሌ አከነምን ሰገኒ ጉያ ሶዶመ ኬሰጠኒ ነም ተኮ ገረኬት መሌ ገረከን ብራ ተከን ሰገኔቲፊ ሴረባ ሴረኒ ሴሪባ ኩንሞ ሴራ ሜዶኒፊ ፋሪስ ከንጀረም ገለገለከን ቀምኔዳ ሰልፓስ ንትን በቃቲ ዱብንጭ ማለት ቾኮቲ ዳንኤል ኩንሞ ዋቀ ዋቀ ፈቱራ ከንን ገለገለዳ ዋትባዬ ስንትቶሎ ይሳረችላ እነሱ ደግሞ ህጉን ሄዶ ሲያወጡ ህግ እንዲያወጣ ንጉሱ ጋር ሲሄዱ እንዲያሉት ንጉሱ ያሉት በሌላ መንገድ ዳንኤልን ተከታተሉና አጡት። በሌብነት አገኙም፣ በውሸት አገኙም፣ በዝሙት አገኙም፣ በምንድን ነው ሌላ በሙስና አገኙም። ስራውን አይበድልም። ስለዚህ ምንድን ነው አሉ፣ በሚያመልከው በአምላኩ ነው የምንሄደው አሉ። እና ስለዚህ ንጉሱ ያሉ በዚህ በሰላሳ ቀን ውስጥ አሉ ወዴትም ወደ ምንም ማንም ሰው እንዳይሰግድ፣ ወደ ሰው ወደ ምላክ የትኛው ምላክ እንዳይሰግድ ህግ አወጣሉ።
ህጉ ደግሞ ሲወጣ በሜዶንና በፋርስ ህግ፣ ሜዶንና ፋርስ የሚባለው በዛን ሰዓት ላይ ማለት ነው። ምን በጣም ከባድ ነው ማለት ነው። ሜዶንና ፋርስ ተብሎ እዛ ማተቡ ከታተመ በጣም ከባድ ነው፣ ከባድ ነው ማለት ነው። በቃ አለቀለት ማለት ነው ያ ሰው። ስለዚህ ምንድነው የሚደረገው? ያ ሰው ይሄንን ትቶ ወደ ሌላ ከሰገደ ደግሞ በአንበሳ ጉድጓድ ይጣል ተባለ። ንጉሱ አይዶ ነው እኮ ለዳንኤል እኮ ነው የሚያወጡት። ለዳንኤል ዳንኤል የማን ነው? ዳንኤል ጠማማ ሰው አልነበረም፣ ቀና ሰው ነበረ፣ አምላኩን የሚያመልክ ሰው ነበረ። ለአምላኩ ቦታ ያለ፣ ለመንግስትም ቦታ ያለ፣ ለእግዚአብሔርም ቦታ ያለ፣ ለእግዚአብሔርም ጊዜ ያለ፣ ለመንግስትም ስራ ጊዜ ያለ ሰው ነበረ። በምንም ታምር የመንግስትን ስራ የማይበድል ሰው ነበረ፣ የማይታማ ሰው ነበረ፣ አምላኩንም የሚያመልክ ሰው ነበረ። ምን ያደርጋል? ቅናተኞቹ ተነስቶበት ንጉሱ ጋር ሄዶ ህግ አወጡበት ለዳንኤል እና ዳንኤል ብቻ። አይገርማችሁም? ግን ውስጡን ስትከፍቱ ስታነቡ ለዳንኤል እና ዳንኤል ብቻ ነው ያ ህግ። ለምን ሲባል ሌላ አምላክ የሚያመልከው እኮ እውነት ሰማይ ምድር ፈጣሪ አምላኪ ትክክለኛ አምላክ የሚያመልከው እኮ ዳንኤል ነው እዛ ሀገር። ምንም እንኳን ሌሎቹ በቃ ንጉሱ ያለውን ነገር ለማድረግ ሁሉም እሺ ሲሉ ጊዜ እሱ ይሸራል። ነገሩ እንደወጣ እንደ ጸና ባየ ጊዜ አነበበ። ካነበበ በኋላ ምን አደረገ ዳንኤል ይላል? እንደ ዱሮ አምላኩ ፊት እንደ ዱሮ ሄዶ ይጸልይ፣ ምሕረት ይጠይቅ ነበር። አምላኩ በቃ ይጸልይ ነበረ፣ ያመልክ ነበረ። ኢየሩሳሌም በሩን መስኮቱን ከፍቶ በኢየሩሳሌም ወደ ኢየሩሳሌም በሩን ከፍቶ አሜን ጸሎቱን ጀመረ። ኢየሱስ ጌታ ነው። ምንም ያወጣ ይግሱ ከጸሎቱ ከአምላኩ አላቋረጠም። ውሸተኞች ከሳሾች እንዲሁ ይለፋሉ። አንዳንድ ጊዜ የቆፈሩ ጉድጓድ ውስጥ ይገባሉ። ገብታችኋል? ጉድጓድ ውስጥ ለዳንኤል የተዘጋጀ ለማን እንደሆነ እኮ አውቁ። ዝም ብሎ ሽር ጉድላሉ፣ በቃ ሽር ጉድላሉ። ለማን እንደሆነ ለማን እንደሚያዘጋጁት አያውቁም። ወዴት እንደሚዞር አያውቁም። ህጉ ራሱ ማለት ነው በኋላ ላይ ወዴት እንደሚሄድ አያውቁም። አንዳንድ ጊዜ እናንተን የሚከሱ ሰዎች፣ በእናንተ ላይ የሚነሱ ሰዎች ያ ነገር ለእናንተ ሳይሆን እናንተ በትክክል በእውነት ስትመላለሱ እግዚአብሔር ወደ እነሱ ነው የሚያዞረው። ለመሰላችሁ ሰማይንና ምድር ፈጣሪ እግዚአብሔር የእውነት አምላክ ነው። እግዚአብሔር ምንድን ነው የሚያየው መሰላችሁ? በሰው ልብ ውስጥ ብዙ ሀሳብ አለ። የእሱ የሆነ ብቻ ይጸናል። እና ዳንኤል ውስጥ የነበረው እግዚአብሔር ፊት የሚጸና ነገር ነው። እሱም እግዚአብሔርን ማምለክ ነው። የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ መከተል ነው የዳንኤል ስራ ድርሻው ማለት ነው። እና ቅናተኞቹ መጡ። እውነትም ዳንኤል በየት አገኙት መሰላችሁ? በሌላ ስለማገኙ በሌብነት አያገኙም። ቅድም እንዳልኳቸው በሌላ በዝርፊያ በተለያየ ነገር አያጨበረብርም፣ አይዋሽም። ምርኮኛ ነው ግን አይፈራም። አምላኩን ያመልካል በታማኝነት። ኢየሱስ ጌታ ነው። ባለባችሁ እናንተ ሰዎች በታማኝነት አምላካችሁን አመልኩ። እግዚአብሔር በታማኝነት በጎናቸው ከጎናቸው ይሆናል። ኢየሱስ ጌታ ነው። እንደ እግዚአብሔር አለ ለእናንተ ማንም የለም። ዋቀዮ ዮሴ ለመነሙማዳ ዋቀ ፈተን እስን ቡኬ ዳበት ዳንኤል ቡኬ እኙ ዳበት ቤቱ ዋቀዮ ተዳበት አኩመ ሳድሪ ጉያቲ አርሰዲ አኩመ ጎዱቲ እርገ መጠንፈሜ ወንተ መጠንፈሜ ዱብሴስ አቄ ጅርቤን ፈቴ ከረችት ከ ገረ ኢየሩሳሌም ቤት በልበለ ሳፈነቴ አሜን መስኮቲ ገረ ኤሰት በርት ፎዳሳ ገረ ኢየሩሳሌም ቤት ባኒ ገረ ኢየሩሳሌም ቤት ባኑን ሂከቀበ ዋቀ ሰከን እስራኤል ዋቀ ፈቻ ጅራ ጀቹሳቲ balbalas achitte banate inni achitte ni servetonta inni na wajendira jachu wamre fame duwa soda de valencha soda de wan ta sasa disun qabu jede lencha yu isatu med ndubbi fane barre fame lencha yu isatu med daniel grasa ke satecho lencha yu isatu med lencha soda de matra ke karna sakas duri arana kada teje ufani argan worri adde siton sinjala fane sinjala de ሲንጀረ ዲም ማልጎቻ ዲራ ማልጎቻ አክቲጅርቲ ማልድበታ ጅርቲ ጀዳይ ሆጂ ከሰን ሁንዱ ማቋጥ ሲንጀረ ዲም አንይ ሰርገቹ ጀቻ አልከምኩ ጃስን ረተብጀት ወሪ ሀጤ ሲቶቲ ከሰን ጀቹዳ ሀጤ ሲቶቲ እንጪሰን ርበይን ቀበን ስሬሳን ይረጪሰን ማየ ከሰያት ገነማ ከኤዋ ነቀሲ ረተብጀታስ ይሩ ዋቀዩሞ ሲ እንጪሱ
አሜን። ዋቀዮ ኬሞ ሲዳባታ ዋቀዮ ኬሞ ሲዱባታ ከሳሾች እኮ አይተኙም፣ እንቅልፍ እንኳን የላቸውም። በቃ እስከሚጠምዱ ድረስ ማለት ነው። ዳንኤል ተበልቶ በአንበሳ ተበልቶ ማየት ፈልጋሉ። ሊበሉ እንዳለ አላወቁም። ወገኔ አንተ እንድትበላ የሚጠብቀው እሱ ራሱ ይበላል። እሺ አንተን ወጥመድ ውስጥ ሊጥል የተዘጋጀ የሚሯሯጥ ሽር ጉድ የሚል በጣም ቢዚ ሆኖ አንተን ሊያጠፋ የሚሯሯጥ አንቺን ሊያጠፋ የሚሯሯጥ እሱ ራሱ ይጠፋል። ምክንያቱም ለምን ሲባል በቅንነት ፍጹም ቅንነት ነበረ ዳንኤል። ምንም ነገር አላጠፈም። በንጉሱ ፊትም በእግዚአብሔር ፊትም ቅን ሰው ነበረ። ጥፋት የለውም። ለአንበሳ ጉርጓድ የሚያደርሰው ጥፋት የለውም። በአንበሳን ዲበላ የሚያደርገው ጥፋት ክፋት የለውም። አያችሁ፣ ስራው ሲፈተሽ ማለት ነው። እና እነዚህ ከሳሾች በሰላሳ ቀን ውስጥ እንዳሉ አገኙት። እውነቱም አምላኩን ያመልካል። አሜን። አምላኪን አመልክ ወገኔ። ዋጋ ከሰው ዋጋ ፈጣ ፍሮተኮ ዋጋ ፈጣ እሰተ ሲኖልቻ እሰተ ብደቡ በአኬሳ ሲንባሳ እሰተ ፋንሌጫ ሲኖልቻ እሰተ ብላዱ አጀላ ሲንባሳ አሜን ሃሌሉያ። እሱማ ዋቄ ፈዳ እሰን ኢሲና ዋው ሰሪ ከሚለዮ ሲንረት በ የተኛው ህግ በእናንተ ላይ ቢወጣም እውነተኛውን አምላክ አትተውት። ከሱ ጋር ሁኑት፣ ከእናንተ ጋር ይሆናል። አንበሳ ጉርጋድ ቀጥታ ከዳንኤል ጋር ገባ። ዋው አሜን አሜን። በሶስት ቀን በአንድ ቀን ውስጥ ሶስት ጊዜ የምንበረከክለት አምላክ ከሱ ጋር ጉርጋድ ገባ። ወደ አንበሳ ጉርጋድ የአንበሳን አፍ ምን አደረገ? ዘጋ። ሃሌሉያ አባለን ጫጭ ያቦ እንን ጉያቲ አለሰዲ ድርቤን ፈቶሱ ማልገር ቤታ ዱጋ አፋለንጫ ዱጋ ቦለለንጫ ሴን እኙኒ ዋቀዮ አፋለንጫ እርገማሳ እርጌ ማልገር ቤታ ትርግም ጎረ ጭፍ በቃ አለቀ። የአንበሳን አፍ ምን አደረገ መሰለህ? ድርግም አደረገ፣ ዘጋ። ማን? የዳንኤል አምላክ የሚመለክ በቀን ውስጥ ሶስት ጊዜ የሚበረከክለት። ሌሎቹ ንጉስ ያወጣ ንጉስ አወጣ፣ በሰላሳ ቀን ውስጥ ንጉስ ላወጣ ንጉስ ላቆመ ጣዖት እኮ ነው ሲንበረከኩ ሲሰግዱልን የተነበረ። አንድ ሰው ግን ተገኘ። አሜን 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 ሃሌሉያ። ሰው ልጅ ላቆመው ሰው ልጅ ያስቀመጠውን ጣዖት የማይሰግድ አንድ ሰው ተገኘ። ማነው እሱ? ዳንኤል። ዳሪዮስ ንጉሱ በዳሪዮስ መንግስት ውስጥ አንድ ሰው ተገኘ፣ አምላክን የሚያመልክ እግዚአብሔርን የሚያመልክ እግዚአብሔርን አምልኮ የሚያስመልክ። ኢየሱስ ጌታ ነው። ነመተኮቱ አርገሜ ሞቱማ ዳሪዮስ ጌሰቲ ዋቀየ ዋቀፈቴ ነምኒ አደብራን ሰቢ አደብራን አከ ዋቀፈተን ግንጎቹ ደንደው ነመተኮቱ አርገሜ። አሜን አሜን አሜን። ነምኒ ተኮ ዋቀ ተኮ አርገምሲሴ ነሞቱ ብያለፋጅረን ሁንዱማ አገርሲሴ ዋቀፈቺሱ እንደንዳ አከ ዋቀፈተን ጎቹ እንደንዳ ከራኬ ዳንዲምባ ከራኬ ዳንዲባ ፈተዋቀይ ከራኬ ደርቤ ደቀዋቀይ ከራኬ በሄድ መዋቀይ ወንት ኮስ ኬሳ ነጀ ተዋቀይ ሲን ከራጎረ ተዋቀይ ሲን ዳንዲ ጎረ ተዋቀይ ስማ ኬሳ በስመ ስትቃ ሲመሳ ቦጂያማ ሲመሳ ኢራም ፈተማ ሲመሳ ገላ ሰብዮ ኦርማ ኬሰ ጅራት አኖ ብዮ ኦርማ ኬሰ ጅራት ብዮ ኦርማ ኤሰለ ጅራት አከለማ ቴቹ ቢለፋ ዳው ፊፉ ብዮ ኦርማቲ አገሰኒቱ ቢለፋ ኦፊፉ ብዮ ኦርማቲ ብየ ኬሰት አለኔ ድዋሚት ነምኒ ኤሰቱን አለታ ኤሰተ ከጉደት ዋቀየቱ ቤከመለ ኤሰ ከጅራት ዋቀየቱ ቤከመለ ነምኒ ኤሰቱን አለታ ኩንጋ ሎጂኪ አንገሩን ነምኒ ብየት አለቴኒ ቀባ ብየ ኮጀ ለፈቲ አለቴን ብየ ኮጀ ዋቀዮ ገሩ ኤሰቱ ከጥለት ጎደ ኤሰቱ ከጉደት ስጎቹ ደንዳ ኤሰ ከጅራት ስጎቹ ደንዳ ማለትና ኤሰቱ ኡሜ ጎሌ አርፋን ኤሰቱ ኡሜ ካባኪፓ ኤሰቱ ኡሜ ባህሊጣ የሰው ሀገር ይባል አይደለ? እሱ ግን በሰው ሀገር ቁጭ ብሎ ምርኮ ሀገር ምርኮኛ ሆኖ እግዚአብሔር እንዲመለክ አደረገ። አንድ እውነተኛ እሱ ሁል ጊዜ በአንድ ቀን ውስጥ ሶስት ጊዜ ለእግዚአብሔር አምልኮን የሚሰጥ ለእግዚአብሔር እግዚአብሔርን የሚያመሰግን ሃሌሉያ አወልከን ተመስገን ይላል። በሰላም አውለኝ ይላል ጠዋት ሲነሳ። አይታችኋል ሰው ዝም ብሎ በልቶ እንደሚተኛ አይደለም፣ አምላኩን አምልኮ የሚተኛ አምልኮ የሚነሳ። አያችሁ። እና እግዚአብሔር እንደዚህ አይነት እግዚአብሔር ምን ሰራ ለዳንኤል? ዳንኤልን ከአንበሳ ጉድጓድ ከአንበሳ አፍ አዳነ። አንበሳ ጉድጓድ ውስጥ አይደለም፣ አንበሳ ጉድጓድ ውስጥ ገብተዋል። አንበሳን አፍ አዳነ።
ጉጋዱን እኮ አይደለም ልብ ይበሉ የዘጋ ያንበሳ አፍ ነው የዘጋ አያችሁ ጉጋዱ አይደለም ኃይል ያለ እግዚአብሔር ጉጋዱ መስጋት ሳይሆን አለ ያንበሳ አፍ ዘጋዋለሁ ወደ ጉጋዱ ዳንኤል ገባ ያንበሳን አፍ ዘጋ ጉጋዱን አይደለም ጉጋዱን አይደለም ገብቷል ማለት ነው ጉጋዱስ ገብቷል አንበሳ ባለበት ቦታ ገብቷል ግን እግዚአብሔር አድነዋል ወላ ለንጫ ዱጨሚቲ አፋል ለንጫ ጮፈ ማለት ያውቃል እንዲ ዳንኤል ዋቀፈት አከስቲና እስቶኒ ማለት አርከዱ ዋፈን ከሳሾች ምን ሆኑ መሰለ መጨረሻ ላይ ንጉሱ ቀረበ በጣም አዝኖ ዳንኤልን በጣም የሚወድ ለማዳን ሁሉ ፈልጎ ነበር ረጅም ታሪክ ነው ስታነቡ ከቁጥር አንድ ጀምራችሁ ማለት ነው እና ለማዳን ሁሉ ፈልጎ ነበር እንዳይድን እነሱ ከአንበሳ ጉርጓድ እንዳይቀር ያላደረጉ ያልተጣሩት ነገር የለም ለካ አንዳንድ ቀን ማለት ነው በደል ማለት ነው ኃጢአት ማለት ነው እንዲጠፉ ሊያደርጋቸው ሰዎቹ ደጋግሞ አመጽ ያሰራቸዋል እኛ እናቀውም አንዳንድ ጊዜ እናስተውለውም ምን ሆኖ ነው እክሌ ምነካ እንላለን እክሌ ምነካት ምን ሆና ነው እንላለን አናቀውም ለካ ጥፋቱ እንደደረሰ ያጣቀውም ለካ ጥፋቱ እንደደረሰ ያቅም አንዳንድ ሰው ማለት ነው እና ልክ ለዳንኤል ያዘጋጁትን ንጉሱ እንዳደረ ባወቀ ጊዜ ዋው ሃሌሉያ እንደዚህ ያለ ግን በጣም ደስ የሚል ቃል አለ ንጉሱ መጣ ያላ መብል ያላ እንቅልፍ ያደረ አንድ የእግዚአብሔርን ሰው አንበሳ ጉርጓድ በስልጣኑ ጥሎ በሰላም ያላደረ ስታወቀ ነበር እንቅልፍ አጥቶ ሳይበላ ያደረ አንድ ንጉስ መጣና ዳንኤል ሆይ አለ ሳታቋርጥ ሁሌ የምታመልከው አምላክ አለ አድኗልኔ አለ አዎ አሜን አለ አንበሳ አፉ ተዘግቶ ዳንኤል አፉ ተከፍቶ ይናገራል ዋው ደስ ይላል በጣም የዳንኤል አፍ እኮ አልተዘጋም ንጉሱ ሲመጣ ማለት ነው ተናገር ምን ብሎ ተናገር አድሬያለሁ አለ በሰላም አድሬያለሁ አድሮኛል ምንም ነገር ላጠፋውም አለ ቅንነት ተገኝቶብኛል አለ በአንተ ፊትም አለ በእግዚአብሔር ፊትም አለ ምንም ጥፋት የለኝም አለ ስለዚህ አድሬያለሁ አለ ለምን ስባል አለ እግዚአብሔር አለ ቀድሞ መልአኩን ልኮ አለ የአንበሳን አፍ ዘግቷል አሜን ቀድሞ እግዚአብሔር አንተ ሊበላ የተዘጋጀው ይዘጋል ስታመልከው ከሱ ጋር ስትሆነው ኢየሱስ ጌታ ነው ጀሮአቲ እቱ አዳንን ኮቲን ዋቀፈቱ እቱ ገርገርን ኮቲን ዋቀፈቱ ሳብ ሰገዱ ዋቀዩ ማልጎ ለቤታ ደርሴ ሰስኛቸው ጀዲ ዱርሴ ሰሲ በለሱ ጀዲ አፋሳ ጩፋ አፋለንጫ ጩፌ አፋለንጫ ጩፋዳ አፋን ዳንኤል ገሩበናዳ አሜን አሜን ከናፉ ሞቲ ቸከሰት ብልቴታ ጀዲ እነቱትን አዳንን ኮቲ ዋቀፈቱ ሲቡሼራ ሲገርጋሬራ ሲኦሼራ ጀዲ ኤዬ ባራባራ እንጅራት ወጋኩ ማተመም ወይ ንንጅራ ማለፍ ጀናን ዋቀ የርግማ ሳይርገ አፋለን ጫጭፈ ጅራ ከናፊዩ ቡለንጅራ ከራፉ ደደፍቲ ዳንጀረ ሞቲች አሪቲ ዳንካ ቦለለን ጫቄሳ ዳንኤሊን አከባሰኒቲ ፊ ነሞታ ፍዲ ነሞኒ ደደፍቲን ፈኒቲ ዳንኤሊን አፋለን ጫ ቦለለን ጫቄሳ ፉዳን ቦለለን ጫቄሳ እርገባሰኒ ቦደ ነመከን ቦለለን ጫቄሳ ቡሰ ነመከን ቦለለን ጫቄሳ ፉደ ነመከን ቦለለን ጫቄ ገቡሰ ዋቀዮ ነገሩ ከነፋለን ጫዎች ዳንኤልን ያዳንቀባ ነመቱ ሲንደርበታ ዋቀዮ ሲንገርጋራ ሰው ነው የዳንኤልን ዳንኤልን ይዞ በአንበሳ ጉርጓድ ውስጥ የጣለ ግን እግዚአብሔር ደግሞ የአንበሳን ከአንበሳ አፍ አዳነ ሰው ይወረውራቸዋል እግዚአብሔር ያድናቸዋል ኢየሱስ ጌታ ነው ሰው እንድትበሉ ያደርጋቸዋል እግዚአብሔር እንዳትበሉ ያደርጋል እንዳትበላ እግዚአብሔር ይጠብቃል እንዳትበይ እግዚአብሔር ይጠብቅሻል አትበይልም አትበሉ በጠላቶቻቸው አፍ በጠላቶቻቸው ጥርስ አትናከሱም እግዚአብሔር ይጠብቃቸዋል እግዚአብሔር ያድናቸዋል እሱን አለመቋረጥ ስታመልኩ ሳቋረጥ ያመለኬ አምላክ አላሳፈረም ዳንኤልን ሳታቋረጥ የምታመልክ አምላክሽ እግዚአብሔር አሳፍረሽም ይሄ አሳፍረም ወንድሜ የምስራች መታመልኩ አምላክ አሳፍራቸው ኡጋር ማስነትም አሰገለ ምስራቸው ዋቅንስንቱ አዳንንኩትን እቱ ገርገርንኩት ዋቅ ፈተኒ እስንቃንስ ስንሌ ያስሱ እሰዩ አባጣ ዋቅ ፈጣ ዋቅ እስንቃንስ እርግ ዳንኤል ባፋሜ ቦዴ ቦለከ ሰማንት ኩቱተ ጀረከኛ ዋኒኔ ገምነ ተኮተ ወርዲ ነው ታውራ ኦረ እሰኒ አየንዳ ሳኒ በነ ተኮሳን ረገረገለ
دوبين جلجاليرا النسيب قباي كبرافتا ايرا النسيب قباي بوليسكو وان برافتا ايرا النسيب قباي بوليتيكو كبرافتا هل ايسي دوتا كيفتا ايرا ورد ايسي تاني قطع سنفتا اتسنا ايسينا بوليتي اتسنا ايسينا بوليسا النسيب تا اقت اكيكت انا وان دو قطع تاي ورد ايسي دوتا سابني فينا نيرجدا نيلين بولا لين تاكي سابا ساني دي ماتي وساني وجن برتو ساني وجن جولي ساني وجن سابني سترغني غرا بولا لين تاتي افان لين تاتي غرا بولا لين تاتي غفا قدر بطني قلين سرتو اوتالي قولتي اسيول اسيول اوتالي اتقف سنه في ثانيه لفن بومني تشورا لفن لفن بومني قلين سمرت تشورا اسيول اوتالي قلين سرتي نزي كسافيوچو معناتنو ልጆቻቸውን ሚስቶቻቸውን ሁሉ ሳይቀር ማለት ነው እነዚህ ከሳፊዎች ዳንኤልን የከሰሱ በአንበሳ ጉርጋዱስ እንድጣል ያደረጉት ተሰብስቦ ንጉሱ ምን አደረገ አንበሳ ጉርጋዱስ እንድጣሉ አደረገ ተመልከቱ ልብ ይበሉ አንድ ነገር አለ አንበሳው ሳይበላ አደረ ተመልከቱ አንበሳ አፉን የዘጋ እግዚአብሔር ነው እንጂ በተፈጥሮ አፉ ተከፍቶ ነው ያለ ያለውን ነገር ያገኘውን ነገር የሚበላ ነው ታቀላችሁ አይደለም አንበሳ ምን ማይመርም ሲያገኘው ማለት ነው እና ግን እግዚአብሔር ስለዘጋ ነው ስለዚህ እነዚህ ማለት ነው እነዚህ ከሳሽ የዳንኤል ከሳሽ ያለ ምንም ጥፋት መጥቶ የከሰሱት ቀንቶበት የተነሱበት ልጆቻቸው ጭምር ማለት ነው ልጆቻቸው እኮ አልከሰሱም ሴቶች ሚስቶቻቸው እኮ አልከሰሱም ለሚስቶቻቸው ለልጆቻቸው እንኳን ማለት ነው ይሄን መቅሰፍት ነው ያተረፉት ይሄን ሞት ነው በአውሬ መበላት ነው ያተረፉት ሰው ክፋትና ጥፋት ሲሰራ ጥፋትና ክፋት ሲደጋገም ለዘር ማዘሩ ለልጆቹ ለቤቱ ለቤተሰቡ ምን ያተርፋል ጥፋትን ነው ክፋትን ነው የሚያተርፈው ስለዚህ እንዳለ ከነ ልጆቹ ከነ ሚስቱ እነዚህ ከሳሾች ማለት ነው አንበሳ ጉርጋድ ውስጥ ተጣሉ አጥንታቸው ባ አየል ላይ ዘሎ መሬት ላይ ሳይደርስ ማለት ነው አፉ ተዘግቶ ያደረው ማለት ነው ሳይበላ ያደረው አንበሳ ማለት ነው መጣ እንደ ያለ ነቀል እንደዚህ አየል ላይ ማለት ነው ዘሎ ተቀበለ አጥንታቸውን ሰባበረ የእግዚአብሔር ቃል ይላልና በጣም ከባድ ነው ወገኖች ስናደርግ ነገሮች ሁሉ መጠንቀቅ አለብን ለከለ የምትሉ ለእናንተ መሆን ስለምትል መልካም ነገር ሲሰሩ ደስ ብላችሁ ስሩት መጥፎ የምትሰሩ ከሆነ ግን ተጠንቀቁ ተመለሱ ለምን ሲባል ነገር እናንተ ይሆናል አኛ አንዳንድ ጊዜ ማናስተውል ነገሮች ማለት ነው ለሰው መስሎን ምን ሰራ ነገር ወጥመዱ ለኛ ይሆናል ወጥመድ ላንተ ላንቺ እንዳይሆን መጠንቀቅ አለብኝ መጠንቀቅ አለብኝ ሰው የሰራ ነገር ማለት ሰው የዘራው ነገር ማለት መልሶ ራሱ ያጭዳል ማለት ነው መጥፎ ነገር ከሰራ ጥሩ ነገር ከሰራም ደሞ ማለት ነው ጥሩ ነገር ያጭዳል እና እነዚህ ሰዎች ግን ምን ሰሩት መጥፎ ነገር ነው ይሄን ጻድቅ ሰው ይሄን እግዚአብሔርን የሚያመልክ ሰው ይሄ ምንም ነገር ቀንነት ያለበት ሰው ምንም ነገር መጥፎ ያልሰራ ሰው ላይ ምን አደረጉት ጉርጓድ ቆፈሩለት ሊያጠፉ ሊገሉ እንዳይገኝ ሊያደርጉ ግን አንድ ነገር አለ በጣም ደስ የሚል ቃሉ የዳንኤል አምላክ ተገለጠ ዋው ሃሌሉያ ባቢሎን አገር ላይ ተገለጠ ተመለከ ንጉሱ እንዲህ ብሎ ተናገረ ማለት ነው በግዛቴ ውስጥ ያላችሁ በዚህ አገር በግዛቴ ውስጥ ያላችሁ ልዩ ልዩ ቋንቋ የምትናገሩ በሙሉ አለ የዳንኤል አምላክ ፊት ተንቀጥቀጡ አለ አምልኮት አለ ወሪ ሞቱማ ኮ ከስተጅርተን ላ ሃሌሉያ አሜን አሜን ኢየሱስ ጎፍታ ሃሌሉያ ናከስ ጀደካ ዳሪዮስ ከነቦዴ ዳሪዮስ ሞትቺ ወረጉቱማ ለፈረጅርተኒ ወሪ ሰባ ገረገራ ወሪ ጎሳ ገረገራ ወሪ አፋን ገረገራ ዱበተኒ ሁንዱምቱ ሁንዱማ ፍጫፊ ነጋኒ ስኒፍ ሀባየቱ ኩኖ አኒ አቦሚ ባሴራ ነምኒ ጉቱማ ሞቱማ ኮኬሰ ጅሩ ዋቀዮ ይሰቀን ዳንኤል አሶዳቱ ይሰ ዱረትሲ ሀኦለቱ እኒ ዋቀዮ ጅራታ እኒ ዋቀዮ ጅራታ በረበራ አባታ ሞቱማንሳ ሞቱማ በለይፎ በራ ሞቱማ በሪ ሞቱማሳስ ኡማ እንቀፍ እኒ ይኖልቻ ይኖፍ ካልቻስ እኒ በንቲዋ ቃኬሳ ለፈረትስ ምልክቶታ ይነግሲሳ ድንቂ ይኖጀታ ዳንኤልን ሀርከለን ጫኬሳ እኒ ኦልቼ ኢሳዳ ሃሌሉያ አሜን
إسارة بكانيا أركلين تاجي سدياني إلي نوشة إسارة إسواك فرطة أن سيرة باسيرة أن سيرة باسير دراني جروان تن أبي كانت سكرة جد إذن غياسو دماف ورقة سستوتو ورقة إستوتو باسي ورقة إستوتو هنجرت ورقة سيرة باسي فتنجرت وأنا ما تو ما رت إيش إنما هت إستو ورقة تاي تبر ديمن ديمته كان نما هت إستو كان سيهات إستو ديد ديمته كان سيهات إستو هنجرت غافا غوفتان كو غافا غوفتان سيفن غافا غوفتان سيف دبت هنجران ورقة دانيلي نت إسن هنجران يا تمانيرو أتشابانيرو أما قالوا يا تواك فما واقع سكان دانيال تواك فما إيمان واقع إن كان دانيال يا دانيال أملاك ملكا لمن سبان إن نزك كساجوت يلوم دانيال إن يا كسسوت يا لمن مكنات ريزي بللة تنستو يا كسسوت نزي يلوم سلازي على داريوس سجاوتا ليو قام متن ناقر بجزاتي وستي متتجنو بملو عليه بجاني الأملاك في تنقط قط السون عملكو إني قاود تجالو إس كسلازة كان بيا أو تاو نقر تقلب تاو نقرو تكجرو عل إن إهني نجي أصوتو على تصاب منجي إهني نجين دياو تايا درجون إيه بام بس هذا بالتو عل بام بس إن دي بلا جاني لا يجين دياو تايا درجون نسو تبالتو عل سلازي يداني الأملاك الله رأى للا من ملك عليه نقصنا إجاوتا بكالك إندي كونو يانتي أملاكي يانتي أملاكو كون دي كونو تارا أملاك عدل لم يانتي أملاك منو عمين بلوسا ونا غري جلال هسر على بو إندي هننا غر على بو يسوس جيتانو يتنا غري يفسكم على بو سو تالاك نو سو أباد نو سو دراش نو فاتنو دراش نو إكسابيري يكو يال اندي إكسابيري أي سرام اندي هسر على بزينا ساعتي تبقال اندي واقعيو ينجدو جلقينيا واقعيو ندبت مليه يروتو يروت واقعيو نريفتو لكي نريفت واقعيرو دي مليه واقنكينيا واقعيرو دي عريتي كنجنو سكن قوتي سكن كيسنين عريتي جنن مليه عريتي واقعيو عريتي كينيا عريتي واقعيو ولين فقاتو واقعيو يروسات بريجوان دوما وجدها كنافي وري وياسو دوما سيرا باسن انجا وياسو دوما تغيرتب غرانا ماتستو غرا واقا كان براتس اكا ان سغدم نيفتراني باسن مالنيا تمانيرو افالين چادان نيا تمانيرو بولل لين چات دربماني افالين چات نيا تمانيرو اني داني ايلين اولچه ازانين اولچون دندو ماليفي واقني كنا كن واقف فم نور بربارن ترن واقا تول فمانا كا واقف فم واقني نكني دانيال واقف لفا اسا اومي جراكينيا ورواك براواك فتن ورواك يون إساني كان براواك فتن هندو ممالين جراتن هنسال باتو مالين الفاتن واقني نيكان داني يدي تفوفيني واك فتي ان تفوفيني كرات ارغو ما سيري باي بود ديولا كده بسيد يكس لالي اوه اني يدي سو واك فت واك اكو ان إسو يدي اك اكسا دوي اولا كاكا جي دوي سو واك يو جنبت كارورك عبدو إسا وجنو جد واك يسي وجنو جدا አ እንደድሯቸው ማለት ነው እንደምትጸልዩ ማለት ጸልዩት እግዚአብሔርን አመስግኑት ምራጣየቀ ይሰው ዳንኤል ምራጣየቀ ምን አያቾ የታየቀው ምራት ከአንበሳ ጉርጋዳ ከአንበሳ አፋዳኔ ከአንበሳ አፋዳኔ ኢየሱስ ጌታ ነው እና አንበሳ በሚመስል ነገር እግዚአብሔር ያድናቸዋል ምታመልኩ አምላክ እግዚአብሔር እሱ የሰማይና ምድር ጌታ ያድናቸዋል ኢየሱስ ያድናል አሜን ከአንበሳ አፍ የሚያድን አንበሳ የሚመስል እኮ ያጥያት ጉልበት እንዳይጨርሰን እንዳይበላ ኢየሱስ ክርስቶስ ራሱ ደሙን አፈሰሰና እኔና እናንተን አዳነ ኢየሱስ ጌታ ነው የቀራንዮ ጀግና ኢየሱስ ለንጭ ይሁዳ ለንጭ ፈቃደ ጭቡን ያጥ ፈለንጭ ይሁዳ ማጎደን ይሁዳ ከሳ አለቲ አሜን ولم يكن يودا كيسين بد يسوس غفتا هللويا بترمجس كيودا ايت ابام يتبالي يسوس ماتانا بابا ترو مالتنا غسى هتياتون ان دالك زتر غنين نانتين اداني هتياتين دايبالا مالتنا هتياتين دايجالا مالتنا ايكو ام بساون بزيبا دسكيران مولتا او تو لترسي واتا هتياتي ميكل አንበሳ ካንበሳ ይበልጣል እንጂ ምንም ሰው ዘር እንኳን ሳያስቀር የሚበላ ምንም ሳያስቀር ማለት ነው
يعني كازي يقول لي علينا يسوع كريستو كل شيء أمد بفيت مالتنا دمنا فسسي إننا نانتي لما دم مالتنا ساري بس زي دم تتكامينا تشو ورزي مرت مت تشوال يال مت تشو نو كذا أمبسا كأمبسا غرغر كا كدان إير كتت عليه مبلتكو كاتي هاتي مبلتيل كا كا كدا كذا كذا أمبسا يبلتال يا أتي أتراسو مالتنا ወደ ክርስቶስ ካልመጣችሁ ማለት ነው ይበላችኋል ማለት ነው ወደ ምራቱ ካልመጣችሁ ምራት ካልጠየቃችሁ ንሳ ካልገባችሁ ዛሬ ማለት ነው አሁን ማለት ነው ለኔ ለናንተ ማለት ነው የተሰጠ ጊዜ ማለት ነው ይሄ ለኔ ነው ለናንተም ነው ኢየሱስ ጌታ ነው ሮኒ አማኩን ይችላል አናብስን ይፈከነ ምራቱ ለንጫ ከጭቡ ጫሉ ይንጅሩ ለንጫ ዳንኤል ከሰት ገተመ ይጫላ ኢየሱስ ክርስቶስ ኦጋኩም ለመድረ ፈትዩ ልቡሳኑ ላቴትዩ አፋን تبون أوتي مش جدينا تبودا سيد أني إيسا كيسا جراتا تبو كيسا جراتا تبون دو أباتي دي تبون الفوفتة مال ديس دو أديسي كاناتي في أبولوتا كو هر ألي غرا أرارا ساتي أفودا غرا إيغا ساتي كانت أفني أرارا غجورا في يرونكو يرو كيسا نيدكم جتورا na lencha sadani el ke sat derba men chalu haramo chubun jiranje chubarbar yo yesus kristo sit bakat chubun kuri sinnyatu sagale wa qayyo akase ramul latarat hadde situn obbolotat gatamtete hadde situn ke kristo sit karamante obboleti bolessa hadde situn ke derba tamtete ba yohannes israila ye egzaber qal sinnagar ye wondimoch kasash tatlowal ila لكي دانيال اندى تاكسا سيد كسا شان دي مالتنا انان جين دمو بزي كيرستو سلانتي سلانتي سلاموتي اللي يسوس كسا شو جس منونوال تطلوال يسوس كيتانو بقى يتطالي كسا شكونو بزمير الله مالتنا بقى اندي لا يانتين قدلتي فالليقال يانتين تفاتي تابابقال ማጥፋት ይፈልጋል ያንተንን ጥሩ ጥሩ ነገር ሳይሆን መጥፎ ነገር ለማየት አንገቱ እንዲላል ወዲላል ወዳይላል እንቀሳቀሳል ሽርላል ጉድላል ምንም ነገር ያንተን ጥፋት ለማገኘት ሞቲክን ማየት ጥፋትን ለማየት ማነሱ የተጣለ ሰይጣን ሱካሳሽ ነው ተጥሏል ይላል ይወንድሞች ከሳይ ምን ሆነዋል ተጥሏል ኢየሱስ ጌታ ነው ስለዚህ ወገኖቼ ዳንኤል አምላክ በዛን ሰዓት በዛን ዘመን ተመለከ ማንንም ወደ ሌላ አምላክ እንዳያመልክ ወዴትም እንዳይሰግድ አለ በሰማይ ላይ ምልክትን በምድር ላይ ምልክት የሚሰራ በሰማይ ላይ ድንቅ ምልክት የሚያደርግ በሰማይ ላይ ምልክት የሚያደርግ ምድር ላይ ድንቅን የሚያደርግ እሱ የዳንኤል አምላክ እሱ አለ አንበሳ አፋዲኖ አለ እኛ ማጥለን ነበር አለ አልተሳፈ ምንጭ እኔ እንደማ በስልጣኔ ተጠቅመ ያለ በሱ ላይ ጽፌ መርመ ያለ ጥዬ ነበር እሱ የሚያመልከው ግን እሱ ጋር ወጥቶ እሱ ጋር ወርዶ አንበሳን አብዘክቶ አሳድሮዋል በሰላም ወጥቷል እሱ ነው የአንበሳን እጅ ያዳነ ስለዚህ እሱን አመልኩት አለ ከዛሬ ጀምሮ አለ እጋውጥቻለሁ አለ ባላችሁ ቋንቋ አመልኩት አለ የዳንኤልን አምላክ በሱ ፊት ተንቀጥቀጡ ይሰግዱት ወለዳ ይሳፍዋ ሂኖ ሻይ ሂኖ ፍቃልቻይ ያዲናል ይታደጋል የዳንኤል አምላክን አመልኩት አለ ያዲናል ይታደጋል ሂኖልቻ ሂኖ ፍቃልቻ ይሳዋቀ ፈጣ ኢየሱስ ጎፍታ ይሳዱዋመት ጥሙራራት ያከስጀዳ ባራዳሪ ኦስሞቲቻ ከይሰትቂሮስ ከይሰቲ ዳንኤል ይድረኝ ሳውል ቅጣቴ ፍጀ አቦ ጀረኝ ይገር ሲቅጣ ተሳዋቀ ፈጣታ ተጀና ለፈዋቀ ይጅሮ ወንድም ተወልቅጤ ወልሲ ይቅጣታችሁ ጅረኝ ወልሲ ይቅጣታ በዳሪዮስ ዘመን ማለት በዳሪዮስ ንጉስ ዳሪዮስ ዘመን በቂሮስ ዘመን ለዳንኤል ኑሮ ተቃናለት ይላል መጨረሻ ላይ ኢየሱስ ጌታ ነው በዚህ 28 ላይ ማለት ነው ኑሮ ተቃናለት ድደም ይሰደድ ረትል ኡማረቴቹዳ ጅረኝ ዳንኤል ወልቅጣታ ይፈታ ጅረኝ ከ ወልሲ ይቅጣታ ይሮት ዋቀፈቶ አከነ ሞተ ወረካኒ ምትያቲ ጅረኝ ከ ወልሲ ይቅጣታ ወጂከ ዋቀይት ሁጀታ አሜን የናንተ ስራ ምዘራ እግዚአብሔር ነው ኑሯቸው ይቃናል ነገራቸው ይቃናል በቃ እግዚአብሔር ነገሮቻቸውን በሙሉ ያሳምራል ኢየሱስ ጌታ ነው እሱ አመልኮት ለክነ ዳንኤል
ሳቋርጥ አይቶ ማለት ነው እንዲደረግ ይባል ትጠፋለህ ትሞታለህ የሚል ተጽፏል አንበሳ ጉርጓር ትጣላለህ ከአሁን በኋላ ይው የተጻፈ ራሱ ኮዛ ላይ ይፈክራል እኮ አንበሳ ጉርጓር ውስጥ ነው የምትጣላ ሁለተኛ ዳንኤል ይላል እኮ ራሱ የተጻፈ ንጉስ እኮ ነው የጻፈ እንዴ ደግሞ በሜዶንና በፋሪስ የሚባል ህግ እኮ ከንገለገለዳ በቃ ገለገለን ቀበቹ ፋሪስ ሜዶን የሚባል ማለት ህግ ማለት ነው ምንም በቃ የማይሻር ማለት ነው ምንም ነገር በቃ በቃ አንበሳ አፉስ ጉርጓድ ይጨመራል ይጨመራል ከተባለ ተባለ በቃ ይው የተጻፈ ራሱ ንጉስ የጻፈ ራሱ ማለት ነው እሱ ራሱ በቃ ያስፈራራል ማለት ነው በጣም የሚገርማችሁ ዳንኤል አልፈራ አይቶ ካነበበ በኋላ በጥሞና አይቶ ካነበበ በኋላ ሄዶ እንደ ዶሮ አምልኮውን ቀጠለ እግዚአብሔርን አመለከ ለእግዚአብሔር ሰገደ ንሳውን ጸሎቱን ምስጋናውን አንድ ላይ ለእግዚአብሔር አቀረበ እግዚአብሔር እኮ ወገኔ የኛ ጌታ እኮ ከሞትም ያድናል ከሞትም ያድናል ኢየሱስ ከሞትም ያድናል ኢየሱስ ያድናል ኢየሱስ ዱዋሲን ወልቸ ኢየሱስ ዱዋሲ ወልቸ ኢየሱስ አከዚ አቦ ካናፊ ዋቀከና ዋቀፈን እቶፉምኔ ዋቀፈን እቶፉፋ ዋቀፈታ ዋንተነኮ ገረገራቱ ጋፊ ገረገራ ሲትዲያቴ ሀጤፈማ ልክ ዳንኤልነኮ ማከሰሰሜ ዋን ገረገራ ሲትርፌ ዱቢ ገረገራ ሲንረበርባዱ እቶማፉፋ ከረጣ እቶማፉፋ ዋቀዮ ጌሰ ዋቀፈታ ብዙ ነገር ባታና የተላአየ ነገር ቀረበ መጣ አመልኮት ቀጥሉት አምኳቸው ሲገደታቸው ለእግዚአብሔር አቀርቡት ምስጋና ሁሉ የእግዚአብሔር ነው ገለን ሁሉ ከውንድ ከዋቀዮት ዋቀዮ ጉድሴ ስናይብስ ዋቀዮ ጋሪታ እና ዋቀንን ከዳንኤል ሂኖልቻ ኢኖፍካልቻ የዳንኤል አምላክ ያድናል ይታደጋል ኢየሱስ ጌታ ነው ኤብፈማ እግዚአብሔር ይባርካችሁ ይጠብቃችሁ ፊቱን ያብራላችሁ ዋቀዮ ስናኤጉ ስናይ ፉለሳ ስንተለብሱ ኤብፈማ ትራጣ አስወረት ጦሬራ ወያብራንጋ ወለገሩቲ ነገር አናትራ ሰገሬሙ ትሬኛ ኤብ ንፈተው ይሄ ቃል ለመድኃኒት ለሕይወት ይሁንልን። ሌላ ቃል እስከምንገናኝ ግን በሰላም ቆዩ። ተባረኩ። እግዚአብሔር የተባረከ ይሁን።